ከአባቶቻችን እንደሰማነው እንደተማርነው ከትውፊቱ ከመጽሐፍቱ እንዳነበብነው እየጾምነው በነብያት በሐዋርያት እንደተሰበክነው በቆረንቶስ ገዳም ስትጾም እንዳየነው እየጾምነው ታዲያ ዋጋችን የታለ? ጾሙ ምን ጎደለው? ፊትህን ለማየት ወድቆ በጾም ጸሎት ማነው ያልከበረ? ምህረትህ ደርሶት በቃልህ መጽሐፍ ተጽፎ ያየናቸው ክንድህን አይተዋል። ዋጋለው ጾማቸው የእኛ ምን ጎድሎት ነው? ስንጾም የማታየን እንደ ኤልዛቤል ጾም እንደ ኤልዛቤል ጾም ስለምን ተቆጠር? ሙሴ በጾመ ቀን አርባ ሌትና ማልት ሰጠኸው ሕግህን የድንጋዩን ጽላት በእሳት ነበልባል ቀርበ አነጋገርከው። ምን ብንበድልህ ነው ድምፅህን ያራከው? ጾማችን ምን ጎድሎት እራቀን? ምህረትህ ፍጹም አይደለንም ፍጹም አይደለንም ይፍረድልን ፍቅር። ከአባቶቻችን እንደሰማነው እንደተማርነው ከትውፊቱ ከመጽሐፍቱ እንዳነበብነው እየጾምነው በነብያት በሐዋርያት እንደተሰበክነው በቆረንቶስ ገዳም ስትጾም እንዳየነው እየጾምነው ታዲያ ዋጋችን የታለ? ጾሙ ምን ጎደለው? በሱስ አይነበሩ አይሁዶች በሙሉ ሶስት ቀን ቢጾሙ ይቅር በለን ቢሉ የሃማን ቤት ወስደ ለአስቴር ሰጠኸው። የንጉሱን አዋጅ ሞቱን ገለበጥከው። የእኛ ምን ጎድሎት ነው? ስንጾም የማታየን እንደ ኤልዛቤል ጾም እንደ ኤልዛቤል ጾም ስለምን ተቆጠር? የነነዌ ሰዎች ማዳንህን አዩት። የመጣውን ቁጣ እሳቱን መለሱት።
ጌታቸው ከሰማይ መቼ ነው ጾማችን ባንተ ፊት የሚታይ? መልስ ሲቀበሉ እነርሱ በሶስት ቀን ጾሙ ምን ጎድሎት ነው? ጾሙ ምን ጎድሎት ነው? ዘመናት ያለፈ ካአባቶቻችን እንደሰማነው እንደተማርነው ከትውፊቱ ከመጻፍቱ እንዳነበብነው እየጾምነው በነብያት በሐዋርያት እንደተሰበክነው በቆረንቶስ ገዳም ስትጾም እንዳየነው እየጾምነው። ታዲያ ዋጋችን የታለ? ጾሙ ምን ጎደለው? በኢየሩሳሌም በጾም ጸሎት ሆነው አንዲት ልብና ነፍስ አንዲት ሐሳብ ሆነው ጾመው ሲጸልዩ የወረድከው መንፈስ ልባችንን ቀይር ጾማችን ይቀደስ። ቀድሱት ያልከንን ጾምን እስክንቀድስ ፍቅርህ ይራራልን ፍቅርህ ይራራልን ምድራችንን ፈውስ። ካአባቶቻችን እንደሰማነው እንደተማርነው ከትውፊቱ ከመጻፍቱ እንዳነበብነው እየጾምነው በነብያት በሐዋርያት እንደተሰበክነው በቆሮንቶስ ገዳም ስትጾም እንዳየነው እየጾምነው። ታዲያ ዋጋችን የታ